በኢትዮጵያ በፋይናንስ በቁልፍ መሰረተ ልማቶችና በጸጥታና ደህንነት ተቋማት ላይ የሚቃጣውን የሳይበር ጥቃት ለመከላከል የኢንፎርሜሽን መረብ ደህንነት አስተዳደር ከሚመለከታቸው ተቋማት ጋር በጋራ እየሰራ ይገኛል። በጥናትና ምርምር ዘርፍ ከተሰማሩ 8 ዩኒቨርሲቲዎች ጋርም በሳይበር ደህንነት ዘርፍ በምርምር በሰው ኃይል ልማትና በልዩ ችሎታ ልማት ዙሪያ ትኩረት አድርጎ ለመስራት የሚያስችል ስምምነት የኢንፎርሜሽን መረብ ደህንነት አስተዳደሩ ተፈራርሟል። ከዩኒቨርሲቲዎቹ ጋር በጋራ መስራቱ ተለዋዋጭና ውስብስብ በሆነው የሳይበር ምህዳር ያለውን የሰው ኃይል ጥረት ለመቅረፍ እንዲሁም ተወዳዳሪ የሰው ኃይል ለማፍራት የሚያስችል መሆኑን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሰለሞን ሶካ ተናግረዋል። ውስብስብ በሆነና ድንበር በሌለው ነገ ላይ ምን ሊከሰት እንደሚቻል ፈጽሞ በማይታወቅበት በሳይበሩ ምህዳር የሰው ሀብት እጥረት በከፍተኛ ሁኔታ አለ። ይህም ደግሞ ማፍራት የምንችለው በዩኒቨርሲቲዎች ውስጥ ነው። ዩኒቨርሲቲዎቻችን ውስጥ በርከት ያሉ የሰው ሀብት አለ። በማስተማር ደረጃ በመማር ደረጃም እንደዚሁ የሰው ሀብት ልማት አንደኛው ቀዳሚ ያደረግነው ተግባር ነው። በዩኒቨርሲቲዎች የሚደረጉ የምርምር ስራዎች ቀጥታና ተጨባጭ ሀገራዊ ውጤት የሚያስመዘግቡ እንደሆኑ በጋራ ይሰራል ያሉት ዳይሬክተሩ የሳይበር ጥቃት መከላከል አቅምን በጋራ ከፍ ለማድረግ ስምምነቱ ያግዛልም ብለዋል። የምርምርና የልማት ስራዎችን በመስራት የእውቀትና የቴክኖሎጂ ባለቤትነትን በማረጋገጥ የሀገራችንን የሳይበር ጥቃት መከላከል አቅም በጋራ ከፍ እናደርጋለን። ስምምነቱን የፈረሙት ዩኒቨርሲቲዎችም የሳይበር ተጋላጭነትን ለመቀነስ አቅምን በማሰባሰብ ለመስራት እንደሚያግዛቸው ገልጸዋል። በርካታ ችግሮች እንዲፈቱ የሚችሉ የምርምር ሀሳቦችንም በጋራ የምንሰራ እንደሚሆን ተስፋ አደርጋለሁ። የምርምር ውጤቶችን መነሻ አድርጎ ደግሞ ቴክኖሎጂዎች ወደ ኢንዱስትሪ ሊሸጋገሩ የሚችሉበትንም መንገድ በጋራ የምንሰራ ይሆናል። ይሄ ጥሩ ጅምር ይሆናል፣ ለእኛም አቅም የሚፈጥር ይሆናል። በቀጣይነት ይሄ ጋራ መግባቢያ ስምምነት ወደ ተጨባጭ እቅድ ተቀይሮ በአይን የሚታዩ ለሀገራችን እድገት ለውጥ የሚያመጡ ስራዎችን አብረን እንሰራለን የሚል ምንነት አለኝ። ስምምነቱ በአጫጭር ስልጠና በሁለተኛና ሶስተኛ ዲግሪ በዘርፉ ስልጠና በመስጠት የሚፈለገውን የሰው ኃይል ለማፍራት እንደሚያስችልም ነው የጠቆሙት። ሳይበር ሴኩሪቲ ስንል ፒኤችዲ ስላለን ትልቅ ልምድ ስላለን ብቻ የምንሰራው ሳይሆን የፈጠራ ሀሳብ ስለሆነ ከኤሌመንተሪ ጀምሮ የሃይስኩል ተማሪዎችን እዚህ ላይ በጣም ተሰጥኦ ያላቸውን ልጆች እየመለመን እኛም እንደ ዩኒቨርሲቲ ይህንን አካዳሚ በመክፈት አቅም ያላቸውን ሰዎች ወደዛ የማስገባት ስራዎችን ጀምረናልና በተለይ ከኢንሳ ጋር አንድ ላይ በመሆን ደግሞ የበለጠ በሀገር አቀፍ ደረጃ ትልልቅ ለውጥ ሊያመጡ የሚችሉ ልጆችነን ወደ ኢንሳ እየላክን ለሀገር የሚጠቅሙ ስራዎችነን ለመስራት እኛም ዝግጅታችን ጨርሰናል። በሳይበርና በኢደብሊው የመሳሰሉ የተለያዩ ፕሮጀክቶች ላይ አብረን ለመስራት ፈቃደኞች ነን። ስለዚህ ያለውን ኢኒሽቲቪቲ ወስደን እንደ ዩኒቨርሲቲ እንደ ኮሌጆች መውሰድ የሚገባቸውን ኃላፊነት ወስዶ በጋራ ለመስራት ሞቲቬሽኑን ይዘን እንደ ዩኒቨርሲቲ የምንፈጥረውን መንቀት ሞቲቬሽን ፈጥረን በጋራ ለመስራት ከወዲሁ ቃል እገባለሁ። አዲስ አበባ ሳይንስና ቴክኖሎጂ፣ አዳማ ሳይንስና ቴክኖሎጂ፣ መከላከያ፣ ሐዋሳ፣ አርባ ምንጭ፣ ሐሮማያ፣ ጎንደርና ባህር ዳር ዩኒቨርሲቲዎች ናቸው ስምምነቱን የፈረሙት። ከስምምነት ፊርማ በተጨማሪም የሳይበር ደህንነት የባለድርሻ አካላት የምክክር መድረክ ተካሂዷል። በዚሁ የምክክር መድረክ ላይ በጥናትና ምርምር ላይ የተሰማሩ ዩኒቨርሲቲዎችን ጨምሮ የፋይናንስ ተቋማት፣ የጸጥታና የደህንነት ተቋማት፣ ቁልፍ መሰረተ ልማት የሚያስተዳድሩ ተቋማት፣ በሳይበር ደህንነት ዙሪያ የአቅም ግንባታና ዳያስፖራውን የማስተባበር ስራዎችን የሚሰሩ የዳያስፖራ ማህበራትና በሳይበርና ቴክኖሎጂ የተሰማሩ የግል ድርጅቶች ተሳትፈዋል።